Han Salagoz. ጋንጩር ድጋሚኛ ቤት መምጣቱን አቆማል። ማደሩንም ተቷል። ለምለምን ከርቶ እንዳልሆነ ግን ተጨባጭነት በሌለው ምክንያት ገብቶኛል። የሱኛ ጋር ማደር ለኔ የሌሊቱን መከራ ማቅለሉ ግልጽ ነው። አንቺ ለምለም ሲላት ከኔ ይልቅ ለሱ ወቀሳ ያለችበትን ለማገናዘብ መለስ ትላለች። ጋንጩሩን ፍለጋ ቤታቸው ሄድኩኝ። እንደ ሊባ ድመት ኮቴን አለዝቤ አንገቴን መዝዤ ነበር። ማናሉ ብትይዘኝስ? ኮሽሽ ላጥራቸውን አለፍ እንዳልኩኝ የበስተቀኝ አይኔ ጥግ አጥሩ ስር አንዳች የተለየ ቀለም አየው። የማናሉ ቀሚስ፣ እናቷ ከቀሚሳቸው ሲተርፍ ያሰፉላት አበባ ጥቅጣቂ። ዞር አልኩኝ ቀስ ብዬ። ማናሉ እግሮቿን ወደ ጎን አሸራማ ቁጭ ብላለች። ምናልባት የአባቴን ጊታር ስታጅብ እንዲህ ይሆናል የተቀመጠችው። ፊቷ ላይ አተኮርኩ። ከገጽቷ ላይ አንዳች ነገር ጎሎ ነበር። ምንድን የጎደለው? ግራ ገባኝ። አፍንጫዋ፣ አይኗ፣ ቅንድቧ፣ ሽፋሽፍቷ፣ ትንሿ ገጯ፣ ሁሉም አሉ። ድንገት እንዳዩት ወላቃ ጥርስ ፊቷን ባዶ ያደረገው ነገር ተፈጥሯል። ምንድን የጎደለው ነገር? ምናልባት ድምጿ ይሆን? የሽሮ አሰራር ጥበቧ? ታዲያ የእነዚህ ሙያዎች መጉደል ወናፊት ያስታቅፋል እንዴ? እንጃ። ለእኔ ያላትን ጥላቻና ቅያሜ ወናፊቷ ላይ ፈለግኩት። መልኳ ከአጥሩ ቅጠሎች ጋር የሚያሳክር ተመሳስሎ ፈጥሯል። የፊት ላይ ቁጣና ጥላቻ የሕይወት ነጸብራቆች ናቸውና የሞተው ገጽታዋ ላይ ያጣኋቸው። ሕይወት አልባ ፊት ከተስፋ ቢስነት ውጪ ተጨማሪ ነገር እንደማይሰብክ ማናሉን እንዳየኋት ገባኝ። ጋንጩርስ? ስል ጠየኳት። በስሜት አልቦነት አየችኝ። አይኖቿ የደላህ እንደሚሉኝ አልተጠራጠርኩም። የእናቴ የአይን ቋንቋ ከኛ ቤት እንደ ድንቢጥ ወፍ ቱር ብሎ ወጥቶ ማናሉ ላይ አርፏል ማለት ነው። ሁኔታዋ ሀፍረት ውስጥ ይዘፍቃል። ምን ሆናለች እቺ? ቀምዬ አሳድጌ ስሜት ማለዘቢያ የጭንቅላት ውስጥ ወጌ ለዛሬ አልያዘልኝም። መንፈሴ እንደተሰበረ ከግቢው ለመውጣት መለስ ስል ቆይ አለች ማናሉ። ቆምኩኝ። አባትህ የደረሰበት ታወቀ? ዝም አልኳት። ክፎች አለችኝ። እኔና እናቴን ደረባ። የሚወቅሰኝ ይፈልግ ነበር ማለት ነው? ስሰደብ ለማድመጥ ጓጓሁ። ለምን ጨከናችሁበት? ክፎች እንዴት አስቻላችሁ ግን? ሁለት ቀንና ሌሊት እዛች ሳጥን ላይ ተቀምጦ ምንድነው ልባችሁን ያደነደነው? ድምጿ የእናቴ ነው። ሙሹ የበዛበት ጸጸት ፈጥርቆ የያዘው። መለስ ብዬ አየኋት። ያገጠጠ ሐዘኗ ፊቷን አንጨፍሮታል። ከጸነሰች የሰነበተውን የሐዘን ቅሪት እንባ ለመገላገል በደከመ መንፈስ እንደምታምጥ ያስታውቃል። ለምን? እኔም ድምፅ አልባ ጥያቄ አቀረብኩላት። የአባቴ መጥፋት ሐዘኑ ከኛ ጎጆ አልፎ ታዛችን ስር እንኳን ይገኛል ብዬ አላሰብኩም ነበር። ግን ለምን? ለነገሩ ጠላቱ እኔ ነኝ አለች። በዚህም ዘላለሜን ስወቀስ እኖራለሁ። እንዴት? ባፌ ይሁን ባይኔ ጥያቄን ጠየኳት። ደክሞ ባለበት የመጨረሻ ሌሊት ተሰርቄ ገብቼ አጥሚት አቀመስኩት፣ በግድ አንድ ሁለት ማንኪያዎች። እነዛ ግን የመኮብለያ ጉልበት ሆኑት። ምን አለ እዚሁ ቢሞት። አቅፌ ማባበል አሰኘኝ። በሱ አሳብቤ ማልቀስ ግን እግሬ ታስሮ አልንቀሳቀስ አለኝ። መጥፋቱን እንኳን ያወቅኩት ከሁለት ቀን በኋላ አጥሚት ይዤለት ሌሊት ሲሄድ ነው። እናትህ በቦታው ተተክታ አገኘኋት እና አልኩኝ። ባፌ ወይም ባይኔ አላውቀው አቅፍያት አለቀስኩ። የከበደ ነገር የምትነግረኝ ሳትመስል ቀጠለች። እስከ ዛሬ አለቀስኩ፣
እስከ ዛሬ አሰብኩ። ምን አግኝቼው ከተንጋለለበት ቀና ባደረግኩት፣ እስካለም ዳርቻ በተከተልኩት፣ መሄዱን ባገዝኩት፣ መራቡን በረዳሁት። የኔ ጸጸት ሲፈታተነኝ በማናሉ በኩል የመጣ መሰለኝ። እናቴ እህል ወደ አፏ ሳትል መንደርተኛውን በየመንገዱና በየቤቱ ታስሰዋለች። ዛሬ ማናሉ አገኘችው መንገድ ላይ እንዴት አምሮበታል አለች። ይገማል፣ እኛ እዚህ ጠብ እርግፍ እንላለን፣ እሱ እዚያ። ፊቷን መገረም ይረተዋል። ማናሉ ሰፈር ውስጥ ባክና ስትመጣ ትጠየቃለች። አቧራ የቃመ ኮንጎ ጫማዋን እያየች ዝም ትላለች። ዛሬ ጋሽ ድንቁ መጠጥ ቤት ሰተት ብሎ ሲገባ ተከትለው አፈፍ አደረጉት። ወንዱ ብሎ ሲዞር ጋሽ ድንቁ ምን ነው ብለው ሲወቅሱት፣ እንደው አፉን እየተመተመ ዝም ይበሉ፣ እራሴ ሹልክ ብዬ እመጣለሁ፣ ለለምለም አይንገሩብኝ አይላቸው። አይሱ እኔ እንደው ለሱ ተጨነቅኩ እንጂ። ጋሽ ድንቁ ይህንን ሲሰሙ ቱጋሉ አብረራ ገደል ከታው ስታበቃ ደሞ እኔን የነፍሰ ገዳይ ማመላለሻ ልታደርገኝ ነው? ቀጣፊ! የጋሽ ድንቁ ንግግር ለእኔም ሆነ ለእናቴ እንደ መርዶ የከበደ ነገር ነበር። እኔ አባቴ ይሞታል ብዬ ማሰብ እንኳን አልፈልግም። እንደ ጀንበር ተዳክሞ በምዕራብ ቢጠልቅ እንኳን ነገ አዲስ ሆኖ በምስራቅ ብቅ እንደሚል ተስፋ ማድረጉን ሙጥኝ ብዬ እኖራለሁ። ጊዜው ምን ቢረዝም ይደርሳል። አባቴና እናቴ ጨለማን ተገን አድርገው ያወራሉ። እናልሽ ይላታል። እጅ እስኪረፍ ትለዋለች። እናልሽ ያ ዘመን መለወጫ የጭንቀት ሌሊት ደረሰ። ግርማዊነታቸው ልጃቸውን ልዕልቲቷን ይዘው መጥተዋል። የኛ ተራ ደርሶ የመክፈቻውን እኔ እንድጫወት ኮሎኔሉ ወስነዋል። ገባው ልሻ ሰው ሁሉ በአገር ልብስ ተንቆጥቁጦ የበረዶ ክምር መስሏል። አቤት አቤት ማርቀቅ ስትወድበት ትላለች እናቴ። እንዴ ማርቀቅ አይደለም ፍቅራችንን ስልሽ። አባቴ እሺ እጅ ይረፍና ጫውተኝ ውሽ። እናቴ እናልሽ አዲስ የደረስኩትን ዜማና ግጥም ማቅረብ ጀመርኩኝ። ፍቀጅለትና በደንብ ይቀመጥ፣ ለመኖር ፈልጓል ልቤ ልብሽ ውስጥ። ህዝቡ ቢስ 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 አለ። ልደግም ስል ኮረኔል በቃ በቃ ውረድ አይሉም። ምን ነው ብላቸው ጃንሆይ ተቆጡ አሉ። ለምን ስል እየዘፈንክ ወደ ልዕልቲቱ ስለጠቆምኩ አይሉ። አቤት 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 አንተ ልዕልቲቷም ጋር ሄድክ። እኔ ለራሴ ያ ሁሉ መብራት ላይ ላይ ተለቆ ምን ይታየኛል? እኔ እንደውም አስብ የነበረው አንቺን ነው። አሁን ድለላውን ተውና ፍሬ ነገሩን ንገረኝ። በኋላማ ከሙዚቃ ክፍሉ ተባረርኩ። የተጠቀሰብኝ አንቀጽ እዛው ኮሎኔሉ የጻፉት ነበር። በመንግስት ባንድና ዝግጅት አቅሙን ያላገናዘበ የግል ፍላጎቱን አላግባብ ለማሳካትና ለማንጸባረቅ በመሞከሩ የሚል። አንቺ ለምለም እላለሁ እኔ። ውይ ልጅ ተነሳበት። ሰው ደስ ብሎ ሲጫወት አይወድም መቼም። ይህን ተስፋ አድርጌ ስኖር ድንገት አንድ ቀን እናቴ እንዲህ አለችኝ። ክፉኛ ደክሞኛል። አገሬ ገብቼ ከዘመዶቼ ላስተዋውቅህና የሚመጣውን እዚያው ሆኜ ልቀበል። ኮተት ሳናበዛ ወደ ሞጆ ተሰደድን። የብርሃን ፈለጎች